سلام أنا أستلين يوري تمر تكتاتيوات شندمنا اللاتشو يسرائيل كدوس عملاك فكادي بيهون زاري يمن مارو يهودوان مسيح ماننو يميلون تكتاتي تمرتنو زاري أسراس من تنيو كفلنا من مارو ودي بو جملالو بزيم يالوت دي سامت دمالنو أسراس من تنيو كفل زاري يمن مارو ينقو السلام والليش سلامن قسنو ودي نكسنا يما جمرو نكسنا نقو الساول نبر يفتارين حساب وينفق عن سلال فتسامة يسو سلطن يسو نكسنا ياو القتلم بسو لين اكرم عثنو هزيا نقو سداويت قتل هزيا نقو سداويتم تأييكا يعني الجوج نقص من أجمع من أوكاله، معناتهم بتاريخ كان بفيت نقص أول ناتشاله، لذي من عينة ما رجعت عليه، ولو تيجي فتاريم سمارس من الدنيا لو كان تزر بتعمر نقص النائت أفهم، لكن يميونو ب لجوجه يعني تزاري هونوت بهجينا بتزاري تكادو نكسن ناتش ساي قارت اقران اهدانو هلونجن تفاعت كاتا فرمو يكات تالو جن نكسن نو لما نم اي ست لكا يودا كا داويت زار وچ للا سو منجس اي چلم كي بزي اهمان جنو ودي يالن فتاري قالك يقبال لتاون نقوس داويت للجو اورسا نكسنون عباتو نقوس كونا لجو منقسنا ميونا مازنو نقرق عندان دي بواند ما ماتشو مكاكل اني نكسني نكسين من نقرق كالة عندان يو بفتاري عمل بنبيات عما كان نسلم مسلمونا اند يقبال مازنو لكن دا مجمرو نقوس يقبال مازنو جن بولتو عند ما ماتشوش سلام كونا مكة بتاسفلقون بزيو باباتو اقريه دا مازنو كيف بزينت نو اول بالفون ده تمانو من البث انت نبركم انج بالفو سامنت يا نغو سليمون بيتسب تاريخ تمرال يم نغو سليمون عند لجنا عند وند لجنا اهو يمن مارو نو زاري ليلا ሁለት ሴቶች ብቻ እንደለት ነው እንግዲህ የታና መጻፍ ወይም ወይም በአማርኛ ብሉ ኪዳን ምሩስ ማለት ነው ሶስት ልጆች ብቻ ነው ያለው ዘለኝ ነገር ميست عندش ميست نبرو جن ليش سواست ليش وتشان دالوين أقرنا معنا بروح حتى أدوناي إلهينو ملك العالم شاه كل نيا بدي برو آمين آمين كن أون إيه لجو رخاب آمي بلن يعني سلطة كذوتش ليلة على جالو يميل بأوريتو سيد صافنا غيرلا بأيود كده سامع صافت كن نا هلا سيد صجوج بعد لفوس ما تشون تكشالو أجاست تصفارو ما نبعد لفوس ما سامن تندت كده ما تما كده ما نوست عهون هي لجو ي نقول السلام ولش كعباتو نكسنون تقبلن لانو باتو كما توالا نكسنون تقبل عون انديلال اهم من اغلان عون ينقوس سلمون ليج واندريش بچاي عصو تانو دنيا لبيالال عون السو نكسنون تقبلو انديت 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 من المارو داري اهم بان دنيا نقست مراف عصر ورات قطر انديت صفيق جنال برقد هي ان دنيا ناهو لتنيا نقست يميبالو يكريستنا مهران كزاري عندش ولات متو صنصوت عمت عقابي كيودوش قار لما كراكر سيلو يتلي ماكو متلي دمو على ماكو من دالي باتشو سلم ماكو ينن بمرافنا باكو تركفر وثماثنو انجي يبعيود تقرال يهود مسافتش بمولو مرافنا قدر يلاتشو سلازي ازلي سيكافلو تال عند نيانا ولات تنيرو تال بزو سلونا عند كافلو جن بنيا عند بچانو
የነገስት መጽሐፍ ነው አንድ ነው ሁሉም አንድ ወጥ ስለሆነ በአንድ ብራ ነው የሚጻፈው ማለት ማለት ነው ስለዚህ ያው ልክ እንደተጻፈው እነሱ እንደጻፉት አርገን ያው ለማለት ነው ቃሉ አንድ ነው ግን ምራፍና ቁጥሩ አለ ያው ይለያያል ኦኬ ስለዚህ እሱ ብቻ አይደለም ጠቅላላ በሙሉ የኦሪትን መጽሐፍ በሙሉ በዚህ ጊዜ ነው እንግዲህ የከፈሉት ከይሁዶች ጋር ለመከራከር የይሁዲ ምራፍና ቁጥር የለውም አንደኛ ደግሞ ነጥብ ጭምር የለውም ነጥብ ጭምር ስለሌለው እንዴት አድርገው ማንበብ አይችሉም ኦኬ እኛ የምናነበው ራሱ ኮድ አለው ፓራሻት ፓቷ ፓራሻት ሳቱም ይባላል በዛ አይነት ኮድ አለ የምናነበበት በዛ አይነት የምንማረው ማለት ለክላውን በስፍር ቱራ ሲያነቡ ነጥብ የለውም የት ላይ ማቆም እንዳለበት እንኳን አይታወቅም ነገር ያን ከአስቀድመን በቃላችን ሸምድደን ከተማነው ላይ ነው የምናነበው ወርስ ማለት ነው ይሄ ግን ያው በመራፍና ቁጥር ስለከፈሉት አንደኛ ነገስት አንደ ደም ሌላ ማለ አንደኛ ዜና ሁለተኛ ዜና ደዚህ ያሉ ተከፈሉ ማለት ነው ኦኬ አሁን ይላል አንደኛ ነገ አንደኛ ከተከ አንደኛ ነገስ ምዕራፍ 12 ቁጥር 1 ላይ ባየለህ ረሃብአም ሸኸም ኪ ሸኸም ባ ኮል እስራኤል ላምሊህ ኦቶ ያል አሁን የእስራኤል ልጆች ረሃብም ያነገሱት የት ነው ሸኸም ትባል ከተማ ሸኸም ትባል ዛሬ አረቦች ያሉበት ቦታ ማለት ነው ሷሎ ጥያቄ ለምን ሸኸም ዋንንክስና ሞር ያለበት ኢየሩሳሌም ዳዊት መጀመሪያ ነገሰው በኸብሮን ከዛ በኢየሩሳሌም አጣ ንክስና አረገ ኦኬ መንገስ የነበረበት ለምን ነው በኸብሮን የነገሰው እኛ በታሪክ ቀደም ብለን እንደተማርነው አብርሃም ለመጀመሪያ ጊዜ እስራኤል አገር ሲመጣ የመጀመሪያ ያለፈበት ቦታ ኸብሮን ከኸብሮን ድረስ ነው የመጣ ድረስ ማለት ነው ለምን እንደሆነ ኸብሮን የነገሰው እና ለምን ህዝቡ እዚያ አደው እዚያ ቦታ ኸብሮን ላይ ሊያነግሱት የቻሉትም የሚለውም ጥያቄ አለ መልሱ ቀላል ነው በአንድ ሀገር መንግስት ሲያቋቋም መንግስቱን የሚያቋቋመው መሃል ዋና ከተማ ላይ ነው በአራቱ ማቀጣጫ ለመንግስት አማካይ ቦታ ማለት ነው ለዚህም እንግዲህ እስራኤል ሀገርም ደግሞ ዋና የሀገሪቱ ዋና መሃል ቦታ ሸኸም ናት ማለት ነው ኦኬ እንብርት የሀገሪቱ እንብርት ማለት ነው ሎይ ዓለም እንብርት የሀገሪቱ እንብርት የእስራኤል ሀገር እንብርት ዋና ሸኸም ናት ስለዚህ እሱ እዚያ ላይ አርጎ እንደነገሰ ነው የሚነግረን ማለት ነው ኦኬ ከዚያ ህዝቡ በሙሉ እዚያ ህዝቡ ተሰበሰበ እዚያ ሊያነግሱት ሄዱ እዚያ በኋላ እሱ ደግሞ ለመንገስ ወደዚያ ቦታ እንደሄደ ነው የሚነግረን ባይክሽማ ኢራባም በናባት በሁ ኦደኑ በሚጽራይም אשר ברח מפני המלך שלמה וישב רבעם במצרים. לילה דגמו על ירבעם אינה רחה, שמעת שוב את הקרא רבל? רחה בעם יבלו, ינגוס סלמון רג'נו. ירבעם יבלו דגמו ינגוס סלמון אגל גי נבר, נגל גן בנגוס סלמון לי. ስለተቃወመ ንጉስ ሰለሞን ሊገለው ስለፈለከ ወደ ግብጽ እንደልና በዚያ እንደቆየ እንደገና ማለት ነው በዚያ በግብጽ ደግሞ ከፈሮን ታስጠልሎት እዚያ እንደቆየ ነው መጨረሻ ላይ ግን ይሄ ንጉስ ሆኖ ሲነግስ ያም ደግሞ ለመምጣት ፈለገ አሁን ያ ሲመጣ ደግሞ የፍሬም ወገን ነው አስሩ እስራኤል ለእንት ነው ከፍሎ ለመግዛት ነው አሁን እንግዲህ እስራኤል ልጆች ከሁለት መንግስት ይከፈሉ ነው ማለት ነው ኦኬ ባለፈው ተምረናል የሚካኤል የተከፈለበት ዋና ምክንያት ምን ነው ቅርታ ከንት ኮስተሮ ነው አሁን ንላበ ስለማከ ባይስልሁ ባይክሩሎ ባያቦ ኢራባም በኮል ካል እስራኤል ባይዳብሩ ኤር ረሃባም ለሞር ኦኬ አሁን ይሄን ግብጽ ያለው ተወሰገ ትገለ ያቆመ ተገለ ኦኬ
عم بزي بشخم سوم بسالك سوم من العلو من من بلو تيجوت بكل إسرائيل بيدبرو إل رخاب عم ليمور أوكي أبيخا إكشا إت ولينو واتا أتا هكل معبودات أبين أبيخا أكاشة ومئولو הכבד אשר נתן עלינו ונעבדך. מנעלו את העון הזו, סיירה קצת. תהיה יגרו, יזבו לנגוס סלמון לס, יירה ועם למיבלו. מנעו תהיה קייצ'ו, אבטח, בדע, בתלעי טקסה למקפל הלמאס, בסוף, בגבר, בטעם, יס גבר נבר. አሁን ደግሞ አንተ እንዳባተ ሳይሆን አቀለልልና እና ላንተ ጥሩን እንገዛላለን ብሎ ይጠይቆታል ማለት ነው። ኦኬ ከብዶናልና እንዳባተህ መንገድ አትት ስለዚህ አንተ አቀለልልና እኛ ጥሩን እንገዛላለን። ኦኬ ይሄ ጥያቄ ነው ለሱ ለንጉሱ ለንጉስ ሰለሞንስ ረኻባም ለባል ማለት ነው። ኦኬ ባዮመር አለም לכו עוד שלושה ימים ושובו אליי וילכו העם. נעלה, אהון נענתו לבית הצ'ודו, נעלה סוסט כאן מסבב בסטוין, גזי סטוין. זה המרסו נגרת שואל. אהון לבית הצ'ודו, אהון. כן? אהורי, למקקרה, למקקרות שוגר, נע, מן מערג נדל לבן, יזו נשגר נתנו פתאו. יוצא. אוקיי? כן. אוקיי? אז זה הנדילן. ויבאז המלך רחבעם את הזקנים אשר היו עומדים את פני שלמה אביו בהיותו חי לאמור איך אתם נועצים להשיב את העם הזה דבר. העם מנהלי יהיה נגוס סלמון ונברותן המקרות וענועצו שמגלותן የዙ ጥያቄ እንደዚህ ጠይቋል ምን እናርክ ብሎ ይጠይቃቸዋል ማለት ነው። ኦኬ መጀመሪያ ሽማግሌዎችን ማለት ነው። ሽማግሌዎች ማለት እዚህ ሰንሃድሪን አሉ በቃ የዙዋና መሪዎችን ማለት ነው። ምን እናርክ ምን አይነት መልስ እንስጣቸው ምን እንደምትመክሩኝ ነው። ኦኬ ኦኬ ተሆነው ጥያቄው ጥሩ ነው። ከዚያ በይዳቤ በይዳብሩ ኢላብ ለሞር ከዚያ እንዲህ አሉት אם היום תהיה עבד לעם הזה ועברתם ועניתם ודיברת עליהם דברים טובים והיו לך עבדים כל הימים. אהון, זה לא מנדל מנמרו לעשו. אנד נוגוס ומנד מרי ודו סלטן סימטה אינדית היינה סיסטם מתקם דל לבס נמינגר. ህዝቡን ጥሩ አጎለ መግዛት ከፈለገ ማለት ነው። ለምን ዳሮቹ አሁን ብዙዎቹ ያለውቀት ነው የሚገዙ ኃይል ኃይል ይጠቀማሉ ግን ከውቀት ነፃው ነው ማለት ነው። ከዚህ ላይ ግን ምን አለው ሽማግሌዎቹ አሁን አንተ ህዝቡን በሙሉ ለዘላለም ዓለም ባሪያ አድርገህ ለመግዛት ከፈለክ አሁን አንተ ለነሱ አገልጋያቸውን ያልሁን አርግ ነው። እንደዛ ካለክ አንተ ምትላቸው ሁሉ ያርጉልሃል። ግራቱም ህዝቡ ስልጣን የሚፈልገው ህዝቡ ኑሮ እንድታቀልለት ነው። ከዚያዎች አንተ ሻመት 2000 ሚሊዮን አመት ግዛ በጣም ነው ደስታም ይቀበለው። ከና ጥሩ ንግግር አነጋግራቸው በጥሩ ሁኔታ አነጋግራቸው አሁን እነሱ ያሉትን ከተቀበልክ ልክ እንደ ባሪያ ወይም አንድ አገልጋይ የታዘው ነገር እንደሚቀበለው ይሄን ካንተ እና ለነሱም ጥሩ ነገር ከተነጋገራቸው እነሱ ያንተ አገልጋይ ባሪያዎች ሆናሉ ነው ያው የመከሩት ማለት ነው። ከዚያ በያዘው እት አጻት አዝከኒም አሸር ያጽሁ ባይባአት እታይላዲም አሸር ጋሉ እቶ አሸር አውምድም ለፈናው አሁን የሽማግሌዎችን የትልቆችን ሰዎች ዋና ሐሳብ ወደ ጎን ተወና አሁን ከሱ ጋር ያደጉትን የሱን ወጣቶችን አላይዝም ብሎ
من دوما نجا من الكاسات من يهون يما وتوتاسو جاي سبع سنة دمو ين تياكي يتاكي اتشوال مادلو من نار جرمودي با يوم راليم ما اتهم نواسي بناشف دابار ات عمازي عشر دبرو الاي ليمور هكل من اول عشر نتانا بيخا علينو تما ساي تياكي نتياكاتو قدم لهزو يتياكوون تياكيسو من اندازي لهزو አቀልልነ ከዳ ግብሩን በሙሉ አቀልልነና ያንተ አገልጋይ ነው አለን ብለዋል ምን ትላላችሁ ይሎ ጠይቁታ ማለት ነው ጠይቃቸው በዛ ደግሞ ወጣቶች እንደዚህ አሉ ባይዳብሩ ኢላም ኃይላዲም ኃይላዲም ማለት ህፃናት ልጆች ማለት ነው እንደ ህፃናት ልጆች ማለት ህፃናት ልጆች ነገ ወይም ካን ደቂቃ በኋላ ምን እንደሚከሰት አያውቅ አሸር גדלו איתו לאמור, כה תאמר לעם הזה, אשר דיברו אליך לאמור, אביך הכביד את עולנו, ואתה הקל מעלינו, כה תדבר עליהם, קטנה אבי ממתנה אבי. המדלת, لك كشما قلوچو تقراني بهونه منغود مندنالوت دي በጣም تقراني هو ማለት ነው አይዞ دي በጣም تقراني هو ነው ያልሁን አጣ እንደውም የበለጠ ከነሱ ላይ እዳ ጨምርባቸው ነው ባታቢ ኢሚስ ኢሚስ አለም ኦል ካቬድ ባኒ ኦስቲፋል كلهم ابي يسر اتخم بشوتي واني اسر اتخم باكراويم بقى مله باطرو كاباتو يبلته اندي ارغباچو يمكرتا ماسن ديكانسلاچو نو وطاتوچو مندنا يروت نو انكون لنسو تاقلاچ چمربت اتف ارغ አዎ ወጣቶች የመከሩት አወጣቶች የመከሩት ሽማግሌዎቹ የመከሩት እንዲቀነስለትና ከሱ ደግሞ ለዘላለም ባሪያ እንዲሆን ነው እነሱ ደግሞ አንተ ዋናው አንተ አልከው ብቻ ነው መፈጸም ያለበት ነው የዙ መስማት የለብህም እንዲሁም ደጅለ ተምረብህ ከን ብሎ መከሩታል አሁን ሁለት ነገሮች አሉ ሽማግሌዎቹ የሱን ህይወት ወደፊት ጥሩ ህይወት እንዲኖር ለዙም ለሱም ይሁን ጥሩ ህይወት እንዲሆን ነው መከሩት ወጣቶቹ ግን ኖ ግዘው ዛሬ ቆን ዓለምን ያጠፋት እኮ መሪዎቹ የሚወስዷቸው አመካሪዎች ሸምገል ያሉና በእድሜ የበለጸጉና ብዙ ዕቀት ያላቸው ሳይሆን ወጣቶቹ ነው ልክ እንደነሱ አይ ተመሳሳይ ሆነው እነሱ ገና ማንበብ ወይም መጻፍ ይችላሉ ወይም ጥሩ ንግግር ያውቃሉ ብለው ይወስዷቸዋል እዚያውስ እነዚያን አሮንቃ ውስጥ ያስገባቸው ማለት ነው መሪዎችን የማይገባ ልክ ህዝቡን እንደ ፈጻልሽ የሚያው መሪዎች አሉ አንዴ ስልጣን ከተቀመጠ በኋላ ሌላ ህዝብ በሙሉ እንደ ጻን የሚታያቸው መሪዎች አሉ ስለዚህ እስከሚወርቁ ድረስ ማለት ነው ነገር ግን የህዝቡን ስም የህዝቡን እንትን ሮሮ ወይም የህዝቡን ጩኸት የህዝቡን እንባ የህዝቡን ፍላጎት ቢሰሙ እነዚህ መሪዎች ሻመት መንግስት ይችላሉ ነበር ነገር ግን አጠገባቸው የሚዟቸው መሪዎቹ ማን ነው አማካሪዎቻቸው በጣም ትልቅ ገደል ነው የሚከተቷቸው ስለዚህ ማንኛውም በስልጣን ያለ ማንኛውም ሰው አይወድም እና ወደ ሆነ ነው በእድሜ በሰል ያለ ሰውና ሁሉ ነገሮች የሚያገናዘመው አለበት ባለ ምክንያቱም እድሜ ራሱ ራሱ ለቻለ ትምርት ነው ትምርት ቤት ነው ራሱ ኦኬ ስለዚህ ብዙውን ነገር ያየ ብዙ ነገር ያሳለፈና ከታሪክ አቋያም ብዙ ነገር የሚያውቃቸው ብዙ ልምድ ስላለ ያንን ለአማካ ለዚያ ለሚመረው መሪ ማማከለ ይችላል ማለት ነው
ነገር ግን አሁን ገና ይናገራሉ ብዙ እውቀታላቸው ተብለው ነገር ግን ልምድ የላቸው ከህዝብ ጋር እንዴት አድርገው ማኖራን ልምድ ስለሌላቸው ትግስ ስለሌላቸው ህዝቡን አሁን በእነሱ ቁጥጥር ስለሆነ ምንም አያመጣ የሚል ልምዳም ስለሚሰጡ ለዚያ ንጉስ አንተ የፈለከውን አድርግ ነው የሚሉት እንጂ ተው አይሉም። ወይም ይሄ ነው ይሻላል። አሁን ይሄ እንደዚህ ያደርግ ምንድነው መጨረሻ ላይ ውድቀቱ ጥፋቱ ለማን ነው? ለዚያ መሪ ነው ወይም ለዚያ ንጉስ ወይም ለዚያ ጠቅላይ ሚኒስትር ወይም ለዚያ ፕሬዝዳንት ስላለ ማለት ነው። አጭሩ ይሄ ህዝብ መሪ ሆነ የህዝቡን ትርታ መስመት እንዳለበት ነው እንግዲህ ሽማግሌዎች መከሩ። ያን ካረክ አንተ ለዛም ትኖራለህ ነው። ከን ነገር ግን ለዚህ ወጣት ሆኖ ግን እሱን ከን ለጥፋታው ያደረስታ ማለት ነው እንግዲህ ለና ይኮነው ዝለይ እኔ አሁን ከሆነ ምን ነው ኮነው ዝለይ አሁን በያቦ ይራባም በኩል አም ኤልራሃባም በዮም አሽልሽ እኔ አሁን ከሶስት ቀን በኋላ አሁን ይሄን መልስ ሊቀበሉ ተሰባሰው ማለት ነው። ኦኬ ካሸር ዲበራ መልክ ለይሞር ሹቡ ኢላይ ቢዮም አሽልሽ። ኦኬ አሁን ልክ እንዳለው በሶስተኛው ቀን ተሰበሰቡ። አሁዴ ንጉሱ የንጉስ ሰለሞን ልጅ እንግዲህ ነው ባያን አመለክ እጣም ካሸ ወአዞብ እታጣ ተዝከንም አሸር ያጽሁ። አሁን የንጉስ ምን አለ መጀመሪያ ሽማግሌዎቹ ያሉት ነገር በሙሉ ውድቅ አደረገውና ከ በይዳብር አለም ካጻ ታይላዲም ለሞር አቢ ህብድ እት ኡልኸም ባኒ ወስፍ አል ኡልኸም አቢ ያሳር እትከም በሾቴ ባኒ አሰትከም በአክራቪም። ያው ባጭሩ ምንድን ያለ የልጆችን ሐሳብ ተቀብሎ የልጆችን ያማከሩትን ብቻ ነገራቸው የሽማግሌዎችን ውድቅ አደረገው ማለት ነው። ነው ወደ አልተቀበላቸውም ሽማግሌዎች። ስለዚህ የሚጠቅመው ምክር ወጣቶች ያሉት ነው ብሎ ህዝቡን ነግራቸው ማለት ነው። ብሎ ሻማ መልክ ኤልአም ኪአይታ ሲባ ሚኢም ሐሸም ለማን ሐኪም እት ዲባሮ አሸር ዲበር አለኔ ቢያድ አኺያ ሐሽሎኒ ኤልራባም በናባጣ። አሁን ለምንድን ነው ያልሰማቸው? ሌላም በመክናት አለ ነቢ ኮቴብ ይሄ ነቢ ማነው ቃል የተናገረው የፈጣሪ ነብይ ምንድነው ሲጽ ምንድነው ያለው ይሄንን የንጉስ ሰለሞንልሽ ይራባም የሽማግሌው እና የህዙን ሮሮ ያልሰማበትና ውድቅ ያነበት ምክንያት ካሁን በፊት ነብይነት ተንብይት ነበረ። ምክንያቱም ንጉስ ሰለሞን በፈጣሪ መንግስ ስላለደ ከልጁ ላይ የእስራኤል መንግስ እንደሚከፈል አስቀድሞ ተነግሮታል። ስለዚህ ያ ትንቢት ይፈጸም ዘንድ ራሱ ይሄንን ፈጣሪ ራሱ ይሄን ያዘጋጀው መስመር ነው ይለናል ማለት ነው። ከፈጣሪ የሆነ ነገር ስለሆነ ማለት ነው። ከዚያ ባያር ኮል እስራኤል ኪሎ ሻማ መልህ አለም አባየሽቡ አም እታ መልህ ዳባር ለሞር ማላኑ ኸለቅ በዳዊት ብሎ ለኻላ በቤኒሻይ ሌሎ የኻ እስራኤል አታር የቤተኻ ዳዊት ባየለህ እስራኤል ወኻላ ይላል። ከዚህ ላይ ምን አሉ? ካሁን ታዲያ ከዳዊት ዘር ጋር ምን ህብረት አለን? ስለዚህ ሌላ አማራጭ እንወስዳለን ነው። ስለዚህ ሁሉም ይሄን ስላልተቀበት ተውት፣ ሁሉም ወደ ቤታቸው ሄዳሉ ማለት ነው። ኦኬ ወምን እስራኤላዊ ሽብም በአሪ ይሁዳ ባይምሎ አለም ረኸባም ባይሽላህ አመለ ረኸባም እት አዶሪ አዶራም አሸር አላማይም ሐማስ ወይርግሙ ኮል እስራኤል በናቢ ወያሞት ወመልህ ረኸባም ይተአመስ ላሎት በመርከባ ላኑስ ኢየሩሳሌም። ዋው كان ذهب يفشؤ اسرائيل ببيت داوود عاد يومئذ ويكشموا كل اسرائيل كي شعب يرابام
ويشلخو ويكرؤو أوتو إل هيدا ويملخو أوتو على كل إسرائيل لوايا أخرى بيت داود زولاتي شبت يهودا لبادو فكا بزي مكنات اسم أسماتشو من أراغو مجرشالي يا إفريم وغن ينبرون كغبس أسماتوتن يا إسرائيل يا سرو نقد أرغو أنا قصوتين أن المعتنو سلازي ማን ነው ይረኻባም የዳውልሽ ማን ማን ብቻ ይዞ ቀረ የብንያም ነገር ብቻ እሱና ብንያም ብቻ ሁለቱ ሌላው አስሩ ነገር እስራኤል ያኛው ረኻባም ይባለው በእነሱ ላይ መንግስት እንደጀመረ ነገር ማን ነው እንግዲህ ከዚህ ጊዜ ጀምሮ የእስራኤል መንግስት ከሁለት እንደተከፈለ ነገር ማለት ነው ኦኬ ከዚህ ተከፈለ መጨረሻ ላይ በሚቀጥለው ሳምንት በሚቀጥለው ትምህርት ላይ ምንማረው እንደነው የእስራኤል መንግስት አሁን ተከፍሏል ከተከፈለ በኋላ እንዴት በአለም ሀገራት ሊበተኑ ቻሉ የሚለውን በሚቀጥለው ትምህርታችን ላይ እንማራለን ለጊዜው ግን የዛሬው ትምህርታችን ከዚህ ላይ ያበቃል በሚቀጥለው የተለያዩ የወር ትምህርቶች ላይ እስከምንገናኝ በደህና ቆዩ ברוך אדוני לעולם, אמן ואמן.